እንኳን አደረሳችሁ። የተከበሩ ወይዘሮ ባንቱ ተስፋዬ፣ የአማራ ክልል ምክር ቤት ዋና አፈ ጉባኤ፣ የተከበሩ ወይዘሮ ሸዊት ሻንካ፣ በኢትዮጵያ ፌዴራል ዲሞክራሲያዊ ሪፐብሊክ መንግስት የባህልና ቱሪዝም ሚኒስቴር ሚኒስትር፣ የተከበሩ አቶ ይርጋ ሳይ፣ በብልጽግና ፓርቲ የአማራ ክልል ቅርንጫፍ ጽህፈት ቤት ኃላፊና የርዕሰ መስተዳደሩ የፖለቲካና አደረጃጀት ዘርፍ አማካሪ፣ የተከበሩ ወይዘሮ ወርቅ ሰሙ ማሞ፣ የጤና የባህልና የማህበራዊ ልማት ቋሚ ኮሚቴ ሰብሳቢ፣ የተከበሩ አቶ ገሹ እንዳለማው የከተማችን ባህር ዳር ተቀዳሚ ከንቲባ፣ የክልላችን አስተባባሪ ኮሚቴ አባላት፣ የክልል ቢሮ ኃላፊዎች፣ የባህር ዳር ከተማ አመራሮች፣ በዓሉን ለማክበር የተገኛችሁ ቆነጃጅት ወይዛዝርት ወጣቶች እንኳን አደረሳችሁ፣ እንኳን አደረሰን ለማለት እወዳለሁ። ዛሬ ባህላችን ለሰላማችንና አንድነታችን በሚል መሪ ቃል በአማራ ክልል ከባለፉት ነሐሴ 16 ጀምሮ ስናከብራቸው የነበሩት ሻደይ፣ አሸንድዬ፣ ሶለል፣ ቡሄና እንገጭ ነቀላ እንዲሁ ዝም ብለው አማራ ክልል የቱባ ባህል፣ አማራ ክልል የቱባ ትውፊቶች ባለቤት መሆኑን የሚያሳዩ ብቻ አይደሉም። እነዚህ ባህሎች፣ እነዚህ ትውፊቶች በባህሪያቸው ወልነትን፣ በባህሪያቸው መሰባሰብን የሚጠይቁና በባህሪያቸው አእምሮና ተውቦ መውጣትን እንዲሁም አንድነትን የሚጠይቁ በመሆኑ እነዚህ ባህሎች ትስስርን፣ ድንበር ተሻጋሪነትን የሚያሳዩ በመሆኑ ፋይዳቸው ብሔራዊነትን ለመትከልና በተለይም ፓርቲያችን ብልጽግና ማህበራዊ ልማትን በወረትነት እና የህዝቦችን ግንኙነት በድንበር ዘለልነት ለማስተሳሰርና ለመገንባት በሚያደርገው ሂደት ውስጥ ያላቸው ባህላዊና ማህበራዊ ፋይዳ ከፍ ያለ በመሆኑ እነዚህ ባህሎች ከባህልነታቸው ባሻገር ፖለቲካዊ ይዘታቸውም የሰፋ በመሆኑ በክልላችን መንግስትና ፓርቲያችን በኩል ሰፍተውና ደምቀው እንዲከበሩ፣ ትውፊታቸው እንዲጠበቅ ያለሰለሰ ጥራትና ድጋፍ የሚደረግላቸው መሆኑን የሚያመላክት ነው። ሻደይ፣ አሸንድዬ፣ ሶለል፣ ቡሄና ሌሎች ባህሎች በክልላችን ከሰሜን እስከ ደቡብ ሲከበሩ እንዲሁ ዛሬ ወፍ ዘራሽ የሆኑት የእኛዎቹ ሰዎች እንደሚሉት አማራ ክልል በውስጡ የተከፋፈለ፣ አማራ ክልል በውስጡ አንድነት የሌለው ተደርጎ የሚሳልበትን ልጆቻችን፣ ወጣቶቻችን በጎዳና ላይ ወጥተው የሚያከብሩት ባህል በይዘቱ በተመሳሳይነቱና በአከባበር ይዘቱና ባለባበስ ሁኔታው ሲታይ ተመሳሳይነትና አንድነት መኖሩ እነዚህ ባህሎች እኛ የተካመርን፣ እነዚህ ባህሎች እኛ ተሳስረን የምንሆንና አንድ ቋንቋ፣ አንድ ባህል፣ አንድ ድርጊትና አንድ ራዕይ ያለን ህዝብ መሆናችንን የሚያሳዩ በመሆኑ በዚህኛው ገጽታቸውም ድጋፍና እንክብካቤ ይደረግላቸዋል። በሶስተኛ ደረጃ እነዚህ ባህሎች የሚከበሩት በኢትዮጵያ ውስጥ ብቻ አይደለም። ሻደይ፣ አሸንድዬ፣ ሶለል ሲከበር ከአማራ ክልል ውጭ በኢትዮጵያ በሀገራችን በጉራጌ ክልል ኩርፎ በሚል ቃል የሚከበር በመሆኑ ይሄ ቅድም መግቢያ ላይ እንዳልኩት እነዚህ ባህሎች ድንበር ዘለልና ተሻጋሪነት የሚያሳዩ ከመሆናቸውን ባሻገር በተለይ በኤርትራ ደቡባዊ ክፍል የሚከበሩ በመሆኑ ዓለም አቀፋዊ ይዘት ያላቸውና ለብሔራዊነት መተከል የራሳቸው አዎንታዊ አስተዋጽኦ አላቸው። ይሄ ብቻ ሳይሆን መነሻቸውን ከእስራኤል የሚያደርጉ ባህላዊ ይዘትና የህዝብ ለህዝብ ትስስርነት ያላቸው በዓሎች በመሆኑ ሻደይ፣ አሸንድዬና ሶለልን ስናከብር ለዲፕሎማሲ መገልበጥ ብቻ ሳይሆን ዓለም አቀፋዊነት የሚለውን የብልጽግናን እሴት ለማስረጽና ለመተግበር ወይም ለማንበር የራሳቸው አዎንታዊ ፋይዳ ያላቸው በመሆኑ ባህሉን ከሀገር ውጭ በደንብ ያሉበት ቦታ ላይ የሚከበሩት እንደ ኤርትራና አሁን እስራኤል አካባቢ ያለውን ታሪካዊ መነሻ ወስደን ለማክበርና ትስስርና አንድነትን ለመፍጠር
መስራት እንደሚገባ ታሪካዊ መነሻውና አሁናዊ አከባበሩና አሁናዊ ተሳትፎ የሚያሳይ በመሆኑ እዚህ ላይ ስራ መስራት እንደሚያስፈልግ ለማስገንዘብ እወዳለሁ። ባህል ስናከብር በተለይ አሁን ከነሐሴ ጀምሮ ያከበርናቸው ባህሎች ሻደይ፣ አሸንድዬና ሶለል የወል በዓል መሆናቸው ብቻ ሳይሆን ውልነታቸውም የሚገለጸው የአደባባይ በዓል ናቸው። ባህሎች በአደባባይ ሲከበሩ ሰላምን ይፈልጋሉ። ባህሎች በአደባባይ ሲከበሩ ጸጥታን ይፈልጋሉ። ባህሎች በአደባባይ ሲከበሩ የሚያከብሩት ወጣቶች፣ የሚያከብሩት ልጃገረዶች የትኛውም አይነት የስነ ልቦና ጫና በተለይ ከሰላም የሚመነጭ የስነ ልቦና ጫና እንዳይደርስባቸው ማድረግና አምረው ተውበው እንዲወጡ ከግራም ከቀኝም ምንም አይነት ችግር እንደማይደርስባቸው ማረጋገጥን ይፈልጋሉ። ስለሆነም በመሪ ቃሉ እንደተገለጸው ባህል ዋና ፋይዳው ያለንን እሴትና በተለይ እንደ ህብረተሰብ ወደ ታች እየወረድንባቸው ያሉትን ክስተቶችና ኪሳራዎች መርምሮ ማረም ፋይዳ ቢኖረውም ባህል የህዝብ ትስስርና አንድነት፣ ባህል ለሰላምና ለአንድነት ያለው አስተዋጽኦና ፋይዳ ከፍ ያለ በመሆኑ ጎዳና ላይ ከመከበር ከኪነትነት ባህሪና ፋይዳው በዘለለ መልኩ ህዝብን ለማስተሳሰር የህዝብን ሰላምና አንድነት ለማንበር በዚህ ውስጥ ያሉ ችግሮች መነሻና መድረሻቸውን መርምሮ ለመማማርና ለማረምም የራሱ ፋይዳና አዎንታዊ አስተዋጽኦ ስለሚኖረው በዚህኛው ጎኑ ሻደይን፣ አሸንድዬን መርምሮ ፈትሾ ለጥቅም ማዋል እንደሚገባ መሪ ቃሉ የሚያስገነዝብ በመሆኑ የክልሉ መንግስት እዚህ ላይ ከጎዳና ባህልነቱ ባሻገር የአንድነታችን የትስስራችንና ልጆቹ ወጣቶቹ እንዴት ተሰባስበው በጋራ ሊጨፍሩ ቻሉ፣ በእነዚህ ጊዜያቶች የተጣላ እንኳ ቢኖር ታርቆ የተጣላ እንኳ ቢኖር በሽማግሌ ተሰብስቦና ይቅር ተባብሎ በዓሉን የሚያከብር በመሆኑ ይቅርታንና ሰላምን ይቅር መባባልን እንደዚሁ እና አልፎ መሄድና መተውን መማማር ስለሚያስፈልግ ከዚህ ለሰን ወስደን ለሰላማችን ስራ ማስፈልግ ለሰላማችን ባለው አዎንታዊ ፋይዳ ልክ ስራ መስራት ያስፈልጋል። የክልሉን ባህላዊ ትውፊቶች ለማጎልበትና እየሰፉ እንዲሄዱ ለማድረግ የክልሉ መንግስት በተለይ የቱሪስት መዳረሻዎችንና ለህዝብ አንድነትና ትስስር ፋይዳ የሚኖራቸውን በተለይም የህዝብን ስነ ልቦና ከፍ አድርጎ በመገንባትና የትውልድን አስተሳሰብ በመቅረጽ ረገድ ፋይዳ ያላቸው ባህላዊ ትውፊቶች ላይ ትኩረት ሰጥቶ ለመስራት ለዚህ የሚሆን በጀት ለዚህ የሚሆን አሰራሮችን በመዘርጋት በኩል የክልሉ መንግስት ምንጊዜ የሚያላሰለሰ ጥረቱን ሲያደርግ ቆይቷል፣ አሁንም ያደርጋል። ስለሆነም በክልላችን ያሉ ሁሉም ሃይማኖታዊም ባህላዊም የቱሪስት መዳረሻ ቦታዎች ለህዝብ ተደራሽ እንዲሆኑ፣ ለውጭ ጎብኚዎች በተገቢው መንገድ ክፍት እንዲሆኑ ለማድረግ የቱሪስት መዳረሻዎችን ከመገንባትና ከማስፋፋት ባሻገር በክልሉ መንግስት ቱሪዝም እና የባህል ትውፊትና ግንባታ ስራ ግዴታ ሰላምን ይፈልጋልና አሁን ለቱሪዝሙ መቀዛቀዝ ምክንያት የሆነውን የሰላም ችግር መነሻ ምክንያቶችን ዘርዝሮ ለመፍታት በትኩረት እየሰራ ስላለ ይህንን አበክሮና አሰልሶ በመስራት ረገድ ኃላፊነቱን እንደሚወጣ በዚሁ አጋጣሚ መልእክት እያስተላለፍ በድጋሜ እንኳን አደረሳችሁ። ባህላችን ለሰላማችንና ለአንድነታችን። አመሰግናለሁ።